የክርስትና ዋናው ጸንቶ ጨርሶ ማለፍ ነው ልክ የሩጫ ዋናው መጨረስ እንደሆነ የክርስትና ህይወትም መጨረስ ነው የብራውያን መልእክት ዋና ትምርትም መጨረስ ነው ሳንንሸራተት አንሸራታች ምክንያቶች በበዙበት ዓለም ውስጥ ከመንፈሳዊ ህይወታችን ዲስትራክት የሚያረጉ በጣም ብዙ ነገሮች በበዙበት ዓለም ውስጥ ሳንንሸራተት ጸንተን እንዴት ነው ይሄንን ሲሪየስ አሳባስቦ ወገኖች ክርስትና ያንድ ሰሞን ሞቅታ ያንድ ሰሞን ኢሞሽን ያንድ ሰሞን ደስታ ያንድ ሰሞን ሀዘን ያንድ ሰሞን መነሳሳት ያንድ ሰሞን መነቃቀት ብቻ አይሆን ትልቁን ሐሳብ እናስብ ትልቁን ግብ እንያዝ እንዴት አርጌ ሳንንሸራተት ልጨርስ አንድ ፕሮግራም ላይ እንዴት ልነቃቃ ሳይሆን እንዴት አርጌ እንዴት አርጌ ልጨርስ አንሸራታች ነገር በበዛበት ኃጢያት በበዛበት ስሊፐሪ የሆኑ ነገሮች በበዙበት ሳንንሸራተት ሳልወድቅ እንዴት ልጨርስ እኔና እናንተ አስተሳሰባችንና ፍልስፍናችንና ፖለቲካችንና ዘራችንና ቋንቋችንና ቀለማችን አንድ ስለሆነ አይደለም እዚህ ያለነው እሱማ ይሰነጠቃል ባልተስማማን ጊዜ ይሰነጠቅ ነበር አይ ዶንት ኬር የፖለቲካ አቋም ምን እንደሚመስል አይ ዶንት ኬር ቀለም ምን እንደሚመስል አይ ዶንት ኬር ቋንቋ ምን እንደሚመስል አይ ዶንት ኬር የኔ ወንድም የኔ እህት ዜግነት ምን እንደሚመስል አይ ዶንት ኬር እኔና አንተን ያገናኘን አንድ ሌላ አለት አለ የተመሰረተንበት አለት አለ ኢየሱስ ክርስቶስ ይባላል በርሱ ላይ ነው የተመሰረተችው የቸርች አለት ኢየሱስ ነው የማይነቃነቀው ነው የጸናው ነው እንዳንንሸራተት የሚረዳን ነው በሌላ ነገር ላይ የተመሰረተ ሰው ይንሸራተት ይሆናል ኢየሱስን ያየ ሰው ይዘልቃል ኢየሱስን ያየ ሰው ኢየሱስ ላይ የተመሰረተ ሰው በክርስቶስ የሰከረ ሰው በክርስቶስ የተሞላ ሰው በክርስቶስ ላይ የተመሰረተ ሰው እሱ እስከ መጨረሻ ይጸናል እኛ ትኩር ብለን እንመልከት የተባልነው አንዳንድ ያለንን አቋም አይደለም እኛ ትኩር ብለን እንመልከት የተባልነው አንዳንድ ሶሻል ነገሮችን አይደለም እኛ ትኩር ብለን እስከ መጨረሻ እንመልከት የተባልነው ኢየሱስ ክርስቶስ የእግዚአብሔር መገለጥ የሆነ ከሁሉ በላይ የሆነ ከሁሉ የላቀ ኢየሱስ ክርስቶስ ነው መገለጣችን በጣም አስደናቂ የእግዚአብሔር ቃል መልእክት ነው የእግዚአብሔር ቃል ሁሉም ወርቅ ነው ሁሉም ብርቅ ነው ይሄ እሱ የሆነበት ምክንያት ደግሞ በእግዚአብሔር መንፈስ ነጅነት የተጻፈ ስለሆነ የእግዚአብሔር ስትንፋስ ያለበት መጽሐፍ ስለሆነ የእግዚአብሔር ቃል ብርቅ መጽሐፍ ነው እና የብራውያን መልእክት ደግሞ የመሳሰሉት በጣም ክርስቶስን ለማወቅና የክርስቶስን ማንነት የተሰጠንን ህይወት ለመረዳት እና ለመኖር በጣም ጠቃሚ ከሆኑ መጽሐፍት መካከል አንዱ ስለሆነ በጣም በብዙ ደስታ ነው አብሬያችሁ የማጠናው የብራውያንን መልእክትና አስተማሪ የመሆን ትልቁ ጥቅም ተማሪነት ነው እና ለማስተማር ስንታትር ደግሞ በዚያው እንማራለን እኛም እና አብረን የብራውያን መልእክት እንማራለን በጣም ጥሩ ነው በሰከነ መንፈስ እንደዚህ ቁጭ ይያልን መጽሐፍት መማር በጣም ይተክለናል በያምናለሁ ነው በጣም መጽሐፍት ይተክላሉ የእግዚአብሔር ስትንፋስ ያለበት ስለሆነ እና አንዳንድ እኔ አሁን አንዳንድ ጊዜ ትንሽ አለፋለፍ ብዬ ለማየት ሞክሬ እግዚአብሔር ቃል አሁን በኤፌሶን ምዕራፍ 5 ላይ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል እና የእግዚአብሔር ፈቃድ ምን እንደሆነ አስተውሉ የሚለው እግዚአብሔር ደስ የሚያሰኘው የእግዚአብሔርን ቃል ነው እና አስተውሉ አንደርስታንድ አድርጉ ይላል የእግዚአብሔርን ቃል የእግዚአብሔርን ሐሳብ እግዚአብሔርን ደስ የሚያሰኘውን ነገር አንደርስታንድ አድርጉ እንጂ ተረዱ እንጂ አስተውሉ እንጂ ሞኞች አትሁኑ ይላል ምን ማለት ነው በቃ ዝም ብሎ ፉሊሽ ነገር አትሁኑ እወቁ ነው አንደርስታንድ አድርጉ እወቁ ተረዱ ዩ ኖ የመረዳት ባለጠግነትን ያበረታታል መጽሐፍ ቅዱስ እና እዚያው አጠገቡ ደግሞ እዚያው በአንድ አረፍተ ነገር ኦልሞስት አራት ነጥብ ብሎ ከዛ ቀጥሎ ደግሞ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል እዚህ ላይ ተረዱ ተተከሉ የእግዚአብሔር ፈቃድ ምን እንደሆነ አስተውሉ ማስተዋል አንደርስታንዲንግ ይልና እዚያው አጠገቡ ደግሞ አትስከሩ በወይን ጠጅ ግን መንፈስ ደግሞ ይሙላባችሁ ይላል በጣም ብዙ ሰው ማስተዋልና መንፈስ ቅዱስ አብሮ የሚሄድ አይመስለውም መረዳትና መንፈስ ቅዱስ አብሮ የሚሄድ አይመስለውም ወይ ሚረዳ ሚማር ሚያውቅ ሚያሰላስል የእግዚአብሔር ቃል ትምህርት ዶክትሪን ላይ ተተክለ መንፈስ ቅዱስን ቻው የምትል ወይ ዋናው መንፈስ ነው በመንፈስ ስከሩ ነው የተባለውና መንፈስ ይሙላባችሁ በወይን ጠጅ አትስከሩ ተብሎ ተጽፏልና መንፈስ ቅዱስ ነው ምናም በሚል ደግሞ መረዳት በሰከነ መንፈስ ዕብራውያን ምዕራፍ 1 ቁጥር 1 ምናም የሚለውን ደግሞ ወደዚህ አስቀንጥሮ የሚጥል ደግሞ አለ እኛ በአእምሯችን የምንረዳ በመንፈስ ቅዱስ የምንቃጠል ትውልድ እግዚአብሔር ቢያደርገን ከሁለት አንድ ምረጡ እግዚአብሔር አላለንም እኔ በጣም ብዙ ጊዜ ነን አስተምራለሁ ከመንፈስ ቅዱስ ከጸጋ ስጦታዎችና የእግዚአብሔር ቃል ከመማር አንድ ምረጡ አላለም እግዚአብሔር መጻሕፍትንና የእግዚአብሔርን ኃይል
አታውቁምና ተሰታል ሰው እንዲያው የሚሰታው መጻሕፍትን ሲደመር የእግዚአብሔር ኃይል በመጻሕፍት የሚገኘው የእግዚአብሔር ኃይል በጣም ያስፈልጋልና ሞኞች እንዳንሆን እንድንናስተውል እንድንተከል የእግዚአብሔርን ቃል መማር በጣም ያስፈልጋል ምክንያቱም ቃሉ መንፈስ ነው በመንፈስ ነው የሚሰራው የእግዚአብሔርን ቃል የደረሰው መንፈስ ቅዱስ ነው የሰጠን መንፈስ ቅዱስ ነው የሚያበራልን መንፈስ ቅዱስ ነው እንድንኖር የሚያግዘን መንፈስ ቅዱስ ነው ኮንቪክሽን በውስጣችን የሚፈጥረው መንፈስ ቅዱስ ነውና እንደዚህ ቁጭ ብሎ ጥቅስ እየጠቀሱ መማር በጣም ጥሩ ነው ያቆማቸዋል ብዬ አምናለሁ ለማለት ነው ዕብራውያን ምዕራፍ 1 ያው ብዙ ስለተነጋገርን ነካነካ አድርገውን ማርፈይ መጀመር በተለይ መጀመሪያዎቹ አራት ቁጥሮች ምንም ቅርብ ጊዜ ነው የተነጋገርነውና ምናልባት ሲዲዩ ምናምን ይኖራል ብዬ አስባለሁ እሱን ልታዩት ይችላልላችሁ ምንድነው እናረጋው በሚመጡት ወራት የዕብራውያንን መልእክት በጋራ ነው የምንማረው በጋራ ነው የምናስተምራችሁ እኔም አለው ሌሎች ወንድሞችም አሉ የተከፋፈልን ሴክሽንስ ለመማር እንሞክራለን ዛሬ አጠቃላይ የሆነ መግቢያ ልሰጣችሁ እሞክራለሁ ስለ መጽሐፉ ምንነትና በተለይ ደግሞ የመጀመሪያዎቹ አራት ቁጥሮች በጣም ጥሩ ኢንትሮዳክሽን ስለሆኑ በጣም ጥሩ መግቢያ ስለሆኑ እነሱን አራት ቁጥሮች ትንሽ ለማስተዋል እሞክራለሁ ምዕራፍ 1 ከቁጥር 1 እስከ 4 ያሉትን ካየን ትንሽ እንደመንደርደሪያ ጥሩ ስለሆኑ እሱንና ትንሽ ኢንትሮዳክተሪ ነገር ልሰጣችሁ እሞክራለሁ ይሄ በወፍ በረር መጽሐፉ ምን እንደሚመስል ለማየት እንሞክራለን ከሚቀጥለው ሳምንት ጀምሮ ደግሞ ባሉት ጊዜያት ደግሞ በቃ ምዕራፍ 1 ቁጥር 4 ቁጥር 5 እናም ያያለን እንገሰግሳለን ማለት ነው ዘር ፈቃድ ግልጽ ነው where we're going እሺ ቆመን ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለውን እናነብና ጸልየን እንጀምራለን ሁሉ ጊዜ እንደምናረጋው ምዕራፍ 1 ዕብራውያን መልእክት እንደምታዩት ሰላምታ የለውም ምንም የለው እንደቆማችሁ ነገር እንደቆሙ ይገባል ደብዳቤዎች በአብዛኛው የክርስቶስ ኢየሱስ ሐዋርያ የሆነ ጳውሎስ ለቆሮንቶስ ጴጥሮስ ለእንትና ሚላል ይሄ ሰው ምንም ስለራሱ ዝምጭጭ ያለ ነው ከጥንት ጀምሮ ብሎ ነው የሚጀምረውና በቃ እኛ እንሰቃይ ያለ ነው ማን ይጻፉ ብለን በቃ እንደተሰቃየን መኖር ነው አናውቅም በኋላም ትንሽ ላሳያችሁ ሞክራለሁና ሰላምታ የለው ደራሲ የለው እንትና ነኝ አይል እከሌ ነኝ አይል ምንም እና አንዳንድ ሰዎች እንደውም አሁን የኛ የያዝነው የጥንቱ ትርጉም እና ሌሎች የምስራቃውያን ትርጉሞች ለምሳሌ ርዕሱ የሐዋርያው የጳውሎስ መልእክት ወደ ዕብራውያን ይላል ይሄ መጽሐፍ ቅዱስ ማህበራት ሲተረጉሙ ያስገቡት ነው እንጂ ምዕራፍ 1 ቁጥር 1 ነው ሲጀምር ሰውየው ሲጀምር ምዕራፍ 1 ቁጥር 1 ነው እንጂ የሐዋርያው የጳውሎስ መልእክት ነው የለም ርዕሱ የገባው ያው በመጽሐፍ ቅዱስ ትርጉሞች ነው በአብዛኛው ጥያቄ አይነሳም ልክ ነው ይባላል የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ልክ ነው ጳውሎስ እንደጻፈው ያስታውቃል ውስጥም ስትገቡ የክርስቶስ ኢየሱስ ሐዋርያ ሊሆን የተጠራ ጳውሎስ ይላል ጳውሎስ አይል ጴጥሮስ አይል ምን አይል እና ብዙ መላመት አለ ወደ 13 የሚሆን መላመት አለና እኔ ለምን አንገላታችኋለሁ አናቀውም ግን እናቀዋለን ለምን የመጽሐፍት ሁሉ ደራሲ መንፈስ ቅዱስ ነው ጳውሎስ መሆኑን ማወቃችን ጥሩ ነው ባናውቅም ችግር የለም እንትና መሆኑን ማወቃችን ጥሩ ነው ባናውቅም ችግር የለም ምክንያቱም በሐዋርያቱና ነቢያቱ አፍ የተናገረ መንፈስ ቅዱስ ግን የታወቀ ነው ደራሲ ዋናው የታወቀ ነው ሰውየው አይታወቅም ዋናው ግን ይታወቃል የእግዚአብሔር በእግዚአብሔር መንፈስ ነጅነት የተጻፈ ስለሆነ ማለት ነው ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ጌታችን ሆይ እናመሰግናለን ስለ ኢየሱስ እናመሰግናለን የኛ መልህቅ ሆኖ ስለያዘን ስለ ኢየሱስ ማዕበል እንዳይወስደን ነፋስ ገፍትሮ እንዳይጥለን ሚያንሽራተተው እንዳንሽራተተን ስለ ተመሰረትንበት አለት ስለ ኢየሱስ እናመሰግናለን የመጨረሻ ያንተ ንግግር ሆኖ ስለመጣው ስለ ኢየሱስ በሰማያት በእግዚአብሔር ቀኝ ስለተቀመጠው ስለ ኢየሱስ ሁሉን ድል ስላረገው ስለ ኢየሱስ ተስፋችን ስለሆነው ስለ ኢየሱስ ክርስቶስ ስለዳንበት ስለመስቀሉ እናመሰግናለን
glorious ነው ኢየሱስ በሰው ቃል ሊገለጥ አይችልም ጌታ እግዚአብሔር ሆይ እናመሰግናለን የከበረውን ጌታ እንድናውቅ አይኖቻችን ስለተከፈቱልን ቀድም እንደሰማነው ጌታ እግዚአብሔር ሆይ ለጴጥሮስ እንዳልከው ይህ ሥጋና ደም አልገለጠልህም አባቴ ነው እንዳልከው ጌታ እግዚአብሔር ሆይ መገለጥን ስለሰጠህን ከመገለጦች ሁሉ የበላይ መገለጥ የሆነውን ኢየሱስን ማወቅን ስለገለጥክልን እናመሰግናለን ስላወቅነው ስላየነው በነፍሳችን ጌታ እግዚአብሔር ሆይ በልባችን ኤክስፒሪየንስ ስላረግነው ስለ ክርስቶስ ማዳን ክብር ላንተ ይሁን እግዚአብሔር ሆይ ነኝን ቃላት ጀምረናል መጽሐፍህን ገልጠናል እንድናስተውል አምሮአችንን ክፈትልን እግዚአብሔር አምላካችን ሆይ ከዛሬ ጀምሮ ይሄንን በጣም አስገራሚ የሆነ መጽሐፍ ለመረዳት سنሞክር በኔና በሌሎች በሚያስተምሩ ወንድሞች ውስጥ እንድታልፍ እንጸልያለን እነኝን ጊዜያት ነኝን ሳምንታት በስምህ እንቀድሳቸዋለን የተባረኩ ሳምንታት ይሁኑ የቃለ ፌሽታ ይሁንልን የመንፈስ ፌሽታ ይሁንልን ድግስ ይሁንልን ጌታ አንተን ማወቅ ይሁንልን የመንፈስ ዝናብ ጌታ እግዚአብሔር ሆይ በመካከላችን ይዝነብልን የቃለ ብርሃን ያብራልን አቤቱ አምላካችን ሆይ ዝም ብሎ የሰው አንደርስታንዲንግ ሳይሆን እግዚአብሔር አምላክ ነው ለኛም በራልን ተብሎ ተጽፏል ቃለ ብርሃን ነው ጌታ እግዚአብሔር ሆይ ቃልህ እንደ ብርሃን ይብራልን ጌታ እግዚአብሔር ሆይ ምድርን እንደሚያረሰርስ ዝናብ ይምጣልን ጌታ እግዚአብሔር ሆይ አምላካችን እግዚአብሔር ሆይ በነኝህን መጽሐፍት ነኝህን ቃላት ስናጠና በመካከላችን እንድትሆን ያልዳኑ እንዲድኑ የወደቁ እንዲነሱ የደከሙ እንዲበረቱ የታመሙ እንዲፈወሱ ኢየሱስ ክርስቶስ ብርሃን ሆኖ እንዲታይ የበለጠ እንድንጠነክር የበለጠ እንድንቆምልህ እስከ መጨረሻ እንድንጸናልህ ከመንፈስ ጋር ቃልህን አብረስጠን ጌታ የቆምነው በመህረትህ ነው እነኝን ቃላትም ለመረዳት ምን ወክረው በመህረትህ ነው ቸር ስለሆንክ ሩሩ ስለሆንክ ስለማርከን ስለተቀበልከን ልጆች ስላረከን እናመሰግናለን ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን አሜን ብራውያን ምራፍ 1 እና ትንሽ ምራፍ 2 መጀመሪያ ድረስ ባለፈው ጊዜ ትንሽ በችኮላም ቢሆን ላነሳላችሁ ሞክሬ ነበርና የብራውያን መልእክትን ስታዩ ሌሎችንም የአዲስ ኪዳን መጻሕፍት ስታነቡ የክርስትና ህይወት ሲጀመር ደስ ይላል ግን ሳምሃው በፓንሸራታች መሬት ላይ እንደመሄድ ነገር ነው ስትሄዱ ሚያንሸራትቱ በጣም ብዙ ነገሮች አሉ ሚስቡ በጣም ብዙ ነገሮች አሉ ሳቢ ነገሮች በጣም አሉት አሰናካይ ነገሮች በጣም አሉት አንዳንድ ጊዜ ሩጫ ውድድር በትምህርት ቤት ድሮ ተወዳድራችሁ እንደሆነ አላውቅም ግን ለመወዳደር መግባት በጣም ደስ ይላል እችላለሁ ምናምን ያስብላል መሃል ላይ አድካሚው ነገር ብዙ ነው አንሸራታቹ ነገር ብዙ ነው አደናቃፊው ነገር ብዙ ነው አሰልቺው ነገር ብዙ ነው ሚያንሸራትት ብዙ አለ ክርስትና አንሸራታች ሳቢ በሆነ መንገድ እንደመሄድ ነው በጣም ብዙ ነገሮች ይስቡናል ከግራ ከቀኝ ማለት ነው እንድንሰናከል እንዳንጨርስ የሚስቡ ብዙ ነገሮች አሉ። ምናልባት አንዳንዶቻችሁ ኦሬዲ ያለፋችሁበት ያለ ይሄ ይሆናል። ሚስቧችሁ፣ ሚጎትታችሁ፣ ተስፋ የሚያስቆርጡ በጣም ብዙ ነገሮች ያጋጥማችኋል። አልጋ ባልጋ አይደለም መንገዱ። በጣም ብዙ መድረበዳ አለው። በጣም ብዙ አንሸራታች ነገር አለው። አይ ዶንት ኖ አንዳንድ ጊዜ ዝም ብለን ሳናውቅ የክርስትና ህይወት ድል በድል ብቻ እንደሆነ ስለነላችሁ እንደሆነ ማሩን ልካል ነበርንም። ይሄው በህይወታችሁ አያችሁት። በጣም ብዙ አደናቃፊ ነገር አለው በቃ ድል በድል ነው በቃ አልጋ ባልጋ ነው በቃ ምንም ችግር የለም ሀኩና መታታ ኖ ፕሮብለም ምንም ነገር የለም ቀጥ ብለ መሄድ ነው ድል በድል ነው አየር ላይ ነው ኖ አያችሁት አሁን እኮ እኛ ስብከት አያስፈልገንም ግራ ቀኝ የሚስበው ብዙ ነው በብዙ ተስፋ ተከትለ ነው እግዚአብሔር ተስፋ ያረግነው ነገር ሲሰናከል በእግዚአብሔር ላይ በጣም ብዙ የሚያንሸራተት ተስፋ የሚያስቆርጥ ስደትና መከራ ፍልስፍናዎች ልዩ ልዩ ነገሮች ይስቡናል የህይወት ድካም ይስበናል አንሸራታች ነገር ነው ይልቅስ ማሰብ ያለብን አንሸራታች በሆነ በዚህ ህይወት ውስጥ ስንኖር ሳንንሸራተትና ሳንወድቅ እንድንጸና እንዴት እንኖር ነው ምንም ነገር የለም ከማለት ይልቅ አለ ግን እንዴት እንለፈው ነው እሱ ነው የዕብራውያን መልእክት አንሸራታች በሆነች ዓለም ብዙ ሳቢ ነገር ባለበት በዚህ ዓለም በክርስቶስ ኢየሱስ ጸንተን እንዴት እንቁም ነው የተጻፈላቸው ሰዎች እንደዚህ አይነት ሰዎች ናቸው ማን እንደጻፈው ባናውቅም ቅድም የጀመርኩትን ትንሽ መጨረስ ያህል ማን እንደጻፈው ባናውቅም በመንፈስ ነጅነት የተጻፈ መጽሐፍ እንደሆነ ተቀብለን በጣም ብዙ አማራጮች ስላሉ በአብዛኛው ጳውሎስ ነው የሚል አስተሳሰብ አለ ጳውሎስ አይደለም የሚለውም በጣም አሳማኝ ምክንያቶች አሉ ባይ ዘ ወይ ጳውሎስ ነው የሚሉ ትንሽ ለማሳመን የሚሞክሩ ነገሮች አሉ አስተምህሮው ትንሽ ከጳውሎስ ጋራ ተቀራራቢ ነገሮች ናቸው በተለይ ስለ ክርስቶስ ማንነት ስለ ክርስቶስ ልህቀት የሚያስተምሩት ከጳውሎስ ጋራ ተቀራራቢ ስለሆነ ምዕራፍ 13 ላይ ደግሞ ምዕራፍ 13 ቁጥር 23 ላይ
ጢሞቴዎስን በስም ስለሚጠቅስ ጢሞቴዎስን በተደጋጋሚ የሚጠቅሰው የጳውሎስ ስለሆነ እሱ ነው ተብሎ ይገመታል። አይ ዶንት ኖ ጳውሎስ በጻፋቸው መልእክቱ በጣም በተደጋጋሚ ራሱን አንሺ ሰውዬ ነው። እኔ ጳውሎስ ነው ይላል ባብዛኝ እንደዚህ ማይልበት የለምና እንዴ ዝምጭጭ ብሎ እስከ ምራፍ 13 ምራፍ ይጽፋል ብሎ ለመገመት በጣም ያስቸግራል። በጣም ያስቸግራል። በጣም በእውነት በጣም ያስቸግራል። ምናልባት የጳውሎስ ካምፓኒየንስ የጳውሎስ ወዳጆች ሳይሆኑ አይቀሩም። የጳውሎስ ወዳጆች ጢሞቴዎስን ስለሚያውቁ ከጳውሎስ ወዳጆች ከጳውሎስ ካምፓኒየንስ መካከል አንዱ ሳይሆን አይቀርም ተብሎ ይገመታል። ሌላው ምናልባት ጳውሎስ አይደለም የሚሉ ሌሎች አርጊመንትስ ምናልባት ኢንትረስት ከሰጣችሁ ማለት ነው። አሁን እኔ አንድ አንድ ጊዜ እንደዚህ ነገር ይሳወራ እንዴት እንደማወራም ጥበብ ስጠኝ ምናምን ላል። ምክንያቱም የሚያሳክከን ስለአይደለ ለማከክ እየሞከረን እንዳይሆን እፈራለሁ። ማን እብራውያንን የጻፈው ሚል ጭንቀት ስላልሆነ የኛ ጭንቀት ሌላ ነው። ቦሌ ላይ ያለው ስላልሆነ ጳውሎስ ነው አጵሎስ ነው ኬፋ ነው ምናምን ስንል እንዲሁ ያላከካቹ ቦታ ላይ ለማከክ እየሞከረን እንዳይሆን ስለምፈራ ትንሽ እንትና ግን በጥቂቱም ቢሆን ይሄ የእብራውያን መልእክት ጻፊ ሰውዬ ከመጀመሪያዎቹ የክርስቶስ አገልግሎት ሞትና ትንሳኤ ምስክሮች መካከል እንዳልሆነ ግልጽ ነው። አይደለም ለምን ያላችሁ እንደሆነ ምዕራፍ 2 ላይ ምዕራፍ 2 ቁጥር 4 ምዕራፍ 2 ቁጥር 3 ጀምሮ ይህ በጌታ በመጀመሪያ የተነገረ ነበርና ይላል። መጀመሪያ በጌታ የተነገረ ነበር በክርስቶስ በራሱ የሰሙትም ለኛ ጸኑት ይላል። ሶ ጌታ ነበር መጀመሪያ የመሰከረው ዘን የሰሙ አሉ ከጌታ የመጀመሪያዎቹ ሐዋርያት ማለት ነው። እነሱ ለኛ ነገሩን ነው የሚለው በድንቆችና በመልክቶች ጌታ አለ ከጌታ የሰሙ አሉ እነሱ ደግሞ ለኛ አጸኑት ይላል። ጳውሎስ እንደዚህ አይልም። ይሄንን አይቀበልም ስለራሱ። በኋላ የመጣው ሰውዬ ነኝ እንደ ጭንጋፍ ድንገት ስለተወለደ ማለት ነው። ጭንጋፍ እንደዛ ነው ምስኪን ለማለት ሳይሆን ቡም ዱብ አለ ፕሮሰስ ሳይጠብቅ ማለት ነው። እና እኔ ገላትያ ምዕራፍ 1ን አንብቡ። እኔ ጌታ ራሱ ነው መልእክቱን የሰጠኝ ሁለተኛ ነው የተቀበልከው ሚሎን አይቀበል። ከሰው አልተቀበልኩ ሰው አልነገረኝ ከጌታ የሰሙ ሰዎች አሰምተውኝ አይደለም ጌታ ራሱ ተገልጦ የሰጠኝ መልእክት ነው ብሎ ገላትያ 1ን አንብቡ። እንዲያው አይቀበል አንተ በኋላ የመጣ ሰውዬ ነህ መጨረሻ የመጣ ሰውዬ ነህ የትንሳኤው ምስክር አይደለም ሲል አይቼዋለሁ ከሞት የተነሳውን ጌታ አይቼዋለሁ መልእክት የሰጠኝ እሱ ነው ይላል እንጂ መጀመሪያ ሰዎች ሰምተው ለኛ ነገሩን ጳውሎስ አይሸትም ሚሉ አሉ። ትንሽ ልክ ሳይሆኑ አይቀሩም። ምናልባት እንደነ በርናባስ የመሳሰሉ አንዳንድ ሰዎች ደግሞ እንደሚያስቡት እንደነ አጵሎስ የመሳሰሉ አሳማኝም ክርክር አለው። የዕብራውያን መልእክት በጣም ሎጂካል አርጊመንት ነው። በጣም አሳማኝ የሆነ ማሳማኝ ክርክር ስለሆነ ተከራካሪ ሰውዬ የጳውሎስ ጓደኛ ስለነበር አጵሎስ የሚባል በጣም አይለኛ ተከራካሪ ምናልባት አጵሎስ ነው ምናልባት በርናባስ ነው ምናልባት እንደዚህ ነው የሚሉ አሉ። እኔ የሚመቸኝ የዕብራውያን መልእክት ጻፊ ይያልኩ ማውራት መጡት ወንድሞች ምን እንደሚሏችሁ አላውቅም ግን በቃ ማሞሻ የዕብራውያን መልእክት ጻፊ ይያለ ነው የሚያወራችሁ ስለማላውቀው ስለማያስጨንቀኝም። አንድ ጊዜ አንዶንም ጸልዬ በጌታ ፊት ማን ነው የጻፈው ብዬ ጸልዬ እግዚአብሔር የዕብራውያን መልእክት ጻፊ እንትና ነው ብሎ ተናገረኝ አለ። እኔ አልተናገረኝም እስካሁን። ሶ አናቀውም ሰውየው ጌታ መንፈስ ቅዱስ የተጠቀመበት ሰው ነው ግን የሐዋርያትን ትምህርት ነው የጻፈው ከሐዋርያቱ የሐዋርያቱን መልእክት ያወረደ ሰው ነው። የተጻፈላቸው ሰዎች በመንሸራተት አደጋ ውስጥ ስለነበሩ አሁን እንዳለንበት ሲቹዌሽን በጣም በመንሸራተት አደጋ ውስጥ ስለነበሩ ሳይንሸራተቱ እስከ መጨረሻ እንዲጠበቁ የተጻፈ መልእክት ነው። የአይሁድ ህብረተሰብ እንደሆኑ በጣም ግልጽ ነው። የመጀመሪያዎቹ ተደራሲያን አንባቢያን የዕብራውያን መልእክት የተባለበት ምክንያት ዕብራውያን ሂብሪውስ እንደሆኑ የዕብራውያን ሰዎች ከይሁዲነት ፈልሰው ከአይሁድ እምነት ከምኩራቡ ከቤተ መቅደሱ ፈልሰው የመጡ የይሁዲያውያን ተከታዮች እንደነበሩ ያስታውቃል። የዕብራውያን መልእክት እነኚህ መንሸራተት አደጋ የነበረባቸው የአይሁድ ሰዎች እንደሆኑ ያስታውቃል። ብሉይ ኪዳንን ጠንቅቀው የሚያውቁ መሆን አለባቸው።
በጣም በብሉይ ኪዳን ትምህርቶች የተሞላ ነው። ዕብራውያንን እንድታነቡ ኢንካሬጅ አረጋቸዋል። ስታነቡ ብሉይ ኪዳን በቃ እንደውም ከፈለጋችሁ ብሉይ ኪዳን በአዲስ ኪዳን መነጽር ሲታይ ነው። ብሉይ ኪዳን በአዲስ ኪዳን መነጽር ሲመረመር ነው። በጣም ስለ ቤተ መቅደሱ ያወራል። በጣም ስለ ብሉይ ኪዳን መስዋዕቶች ያወራል። በጣም ስለ ካህናቱ አገልግሎት ያወራል። በጣም ስለ ሙሴ ያወራል። ስለ ኢያሱ ያወራል። ስለ ልዩ የብሉይ ኪዳን ስርዓቶች ያወራል። በሙሴ በተራራው ላይ ስለተገለጠው ስለ ህጉ ያወራል። ሶ የጥንት የነበረውን የብሉይ ኪዳን ትምህርት የሚመረምር መጽሐፍ ነውና በጣም ዕብራዊ element ስላለው ነው ዕብራውያን የተባለው። በጣም ዕብራዊ ነው። በጣም Jewish ነው። በጣም መቅደሱ ላይ ሙሴ ላይ ህጉ ላይ ቀድም ያልኳቸው የዘረዘርኩላችሁ sacrifices ላይ ይሄ መስዋዕቶች ላይ አቀራር እነኚህ ላይ የመሳሰለ ስለሆነ በጣም ዕብራዊ ነው። ዕብራውያን ናቸው። በጣም ብዙ የሚያሽራትት ነገር ያለባቸው ሳይሆኑ አይቀሩ ሳቢ ነገር ህይወትን ጀምረው ክርስትናን ጀምረው ክርስቶስን መከተል ጀምረው ኢየሱስ ክርስቶስን ቀድም እንደ ቴዲ ያስታውስ እንደነበረ ፓስተር ቴዲ እርሱ ክርስቶስ የእግዚአብሔር ልጅ ነው ብለው መከተል ጀምረው ግን አንደኛ ከስደት ብዛት የተነሳ በጣም ብዙ እየተሰደዱ የነበሩ ይመስለኛል። ከስደት ብዛት የተነሳ አንዱን ላንብብላችሁ። ለምሳሌ ምዕራፍ 10 ቁጥር 32 ምዕራፍ 10 ቁጥር 32 እንደዚህ ይላል። ምራፍ 10 ቁጥር 32 ላይ ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ ግማሽም እንዲህ ካሉት ጋር ስለተካፈላችሁ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ ይላችሁ። ናይ ቀደመውን ዘመን አስቡ የጸናችሁበትን አሁን ግን በነቀፋናችሁ በጭንቅናችሁ መጫወቻ ሆናችኋል በመከራ ውስጥ ናችሁ ይላችኋል። በእስር በመከራ ውስጥ እንዳሉ በጣም ግልጽ ነው። ምዕራፍ 13 ላይም የወንድማማች መዋደድ ይኑር። ምዕራፍ 13 ቁጥር 1 የወንድማማች መዋደድ ይኑር እንግዶችን መቀበል አትርሱ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ይልና ከነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ ይላል። ምናልባት ከመካከላቸው የታሰሩ ምዕመናን እንዳሉ በጣም ግልጽ ነው። በስደት ምክንያት ያን ጊዜ ይሁዲነትን ጥለው የሚወጡ ሁሉ ይሰደዱ ስለነበረ ወደ ክርስቶስ የመጡ ሁሉ ይሰደዱ ስለነበረ ስደትና እስራት ነበረባቸው። ምናልባት በትልቅ ከተማ ይሄ ክርስቶስን መከተል በሚያሳስር ከተማ ሮማ በመሳሰሉ ከተማ የሚኖሩ አይሁድ ክርስቲያኖች ሳይሆኑ አይቀሩም። እና ከስደት የተነሳ ከመጡበት የሃይማኖት አስተሳሰብና ፍልስፍና የተነሳ ሌላው ከመጡበት የሃይማኖት አስተሳሰብና ፍልስፍና የተነሳ ትንሽ የመንሸራተት አደጋ ውስጥ የነበሩ ምን ማለት ነው? ሃይማኖትና ፍልስፍና ስል በጣም ትልቅ ሃይማኖት ነው ተተው የመጡት ኢየሱስን ለመከተል። በጣም ታሪክ ያለው ከብሉይ አንስቶ ሙሴን የመሳሰሉ ታላላቅ መሪዎች የመሩት ህግንና ስርዓትን የሰጡት ታላላቅ ካህናት የነበሩበት ያገለገሉበት ቤተ መቅደስ ነው ተተው የወጡት። እና የነበረባቸው ፕሬሸር ይበልጣል። መቅደሱ ተመለሱ ወደ መቅደሱ ተመለሱ ወደ ሙሴ ተመለሱ ወደ ህጉ አስተሳሰብ ፍልስፍና ቲዮሎጂ ዶክትሪን ነበረባቸው። የሚስብ መንገዱን ጀምረውታል እየተከተሉ ነው ግን ስርዓቱና እንግልቱ አልፎም ደግሞ የነበረው አስተሳሰብና ፍልስፍናና ሃይማኖታዊ ፕሬሸር የቀድሞ ይሻላል የቀድሞ መስዋዕት ይሻላል የቀድሞ ሊቀ ካህናት የቀድሞ ካህናት ይሻላሉ የቀድሞ ስርዓት ይሻላል የቀድሞ ሃይማኖት ይሻላል የሚል ስበት ነበረባቸው መንሸራተት ነበረባቸው። ከዚህ የተነሳ የመዛል አደጋ ውስጥ ሳይኖሩ አይቀሩም። የመንሸራተት ሪኮንሲደር የማረግ እንደሩጫው ማለት ነው። ብዙ ሩጫ አላውቅም ግን እንደገና እንድትከልስ ያረጋሉ ሳኔ ጨርሷል 40 ኪሎ ሜትር ጨርሳለሁ ማለትና ትንሽ እንደሮጥክ የከለሳ ስነ ስርዓት ውሳኔን የመከለስ አይ ቲንክ እንደዛ ሳይሆን አይቀሩም። ከመታከታቸው የተነሳ ከመዛላቸው የተነሳ እንደገና ባክስላይድ ማረግ እንደገና የመመለስ እንደገና የመዛል
ያለ መጨረስ አደጋው ሳይኖር አይቀርም። ለምን? ለምን? አንድ መንገድ ላይ ስትሄዱ ወይ ቁልቁለት ያለው ወይ በጣም የሚጥመዘመዝ ምናምን ካለ በአብዛኛው በኖርማል የትራፊክ እንትን ማለት ነው በአብዛኛው ማስጠንቀቂያ ምልክቱ ብዙ ነው። በጣም ማስጠንቀቂያ ምልክቶች አሉ። አደገኛ ቁልቁለት፣ አደገኛ ከርቭ፣ ተጠንቀቀ አሽከርክ። በባዶ ሜዳ እንደዚህ የለም። በባዶ ሜዳ ስትሄዱ አደገኛ ቁልቁለት የለም። በጣም በጣም አንሸራታች በሆኑ መንገዶች ላይ ማስጠንቀቂያው ብዙ ነው። እነኚህ ሰዎች በጣም አንሸራታች ቁልቁለት ላይ እና አደጋ ውስጥ እንዳሉ የምታውቁት የሚሰጣቸው ትምህርት በማስጠንቀቂያ የተሞላ ነው። አለፍ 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 እያሉ ማስጠንቀቂያዎች አሉት። እነሱን አነብላችኋል። ማስጠንቀቂያዎች አሉት። የዘመኑን ክርስቲያኖች ቢያገኘን ምን እንደሚለን አላውቅም። ዝም ብለን እኮ ነው የምንሄደው። ዝም ብለን አዚፍ ምንም ነገር እንደሌለ አደጋ አለ እንዴት እንቋቋም ነው መሆን ሲገባው ምንም እንደሌለ ያስጠነቀቃቸዋል። አንድ አራት ዋና ዋናዎቹን አነብላችኋለሁ። በጣም አነብላችኋለሁ። በትምህርቶቹ መካከል ስለ ኢየሱስ ያወራና ያስጠነቀቃቸዋል። ስለ ክርስቶስ ክህነት ያወራና ያስጠነቀቃቸዋል። ስለ ክርስቶስ ልቀት ያወራና ያስጠነቀቃቸዋል። አንዳንዶቹን ላንብብላችሁ። ማስጠንቀቂያ አለው። ዋርኒንግ ማለት ነው። ዋርኒንግ ፓሴጅ ይባላሉ። ምዕራፍ ሁለት ለምሳሌ ምዕራፍ አንድ ላይ ኢየሱስ ይበልጣል ብሎ ይናገርና ይሄንን ባለፈው አይተነዋል። ኢየሱስ ይበልጣል፣ ኢየሱስ ይልቃል፣ ከመላእክት በላይ ነው ብሎ ይናገርና ምዕራፍ ሁለት ቁጥር አንድ ላይ ሲደርስ ጸሐፊው ስለዚህ ተመልከቱ፣ የመጀመሪያው ማስጠንቀቂያ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። እንዳንወሰድ፣ አገኛችሁት? እንዳንወሰድ፣ ወደ ሌላ እንዳንወሰድ አጥብቀን ልንጠነቀቅ ያስፈልገናል ይልና የሚያነጻጽረው ከሕጉ ጋር ነው፣ የሚያነጻጽረው ከቀድሞው ጋር ነው። ተመልከቱ፣ በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ፍርድን ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው? ሶ ቸል እንዳይሉ፣ ቸል እንዳይሉ፣ እንዳይዘነጉ፣ እንዳይወሰዱ፣ እንዳይንሸራተቱ ቸል ብንለው ከፍርድ አናመልጥም ይላል። ቸል ብንለው ከፍርድ ዋርኒንግ፣ ማስጠንቀቂያ። ኢየሱስ ይበልጣል፣ ታላቅ መዳን ነው የሰጠን። እኛ እንደዚህ ያለውን ታላቅ መዳን ቸል ካለን፣ እንደዚህ ያለውን ታላቅ መዳን ትተን ከተወሰድን፣ ከተንሸራተትን ኃይለኛ ፍርድ አለ ብሎ ያስጠነቅቃችሁ። ሶ አደጋ ውስጥ እንዳሉ አያሳያችሁ? ዶንት ቀስ እያለን ማየታችን አይቀርም እኮ መጠጋት። አንዳንድ ሰው ባክስላይዲንግ ቀላል የሚመስለው ሰው እያለ እንትና እኮ ባክ አረገ እና ባክ አረገ ከዛ እንትናም ባክ አረገ እኔም ባክ አረኩ እንትን ባክ ኢዝ ሲሪየስ ቃሉን አቃለነዋል። ኢትስ ሲሪየስ ባክስላይዲንግ ምን ችግር አለው ብላችሁ አስባችሁ ማት ችግር አለው። አንዴ ከገባን ከበራልን ከተገለጠልን መወሰድ ኢዝ ኖት ኢዚ። ሰው አሁን ሲወሰድ ምንም አይመስለው። ሲወሰድ ስለ ኢየሱስ እንትናምን ነበር አሁን እንኳን ትቼዋለሁ ብሎ ሲና አይዘገን ነው። ሊዘገንነን ያስፈልጋል። ለምን? የጥንቱ ህግ ያን ያክል ፍርድ ካሰጠ፣ የሙሴ ህግ ያን ያክል ፍርድ ካሰጠ እኛ እንደዚህ ያለውን ታላቅ መዳን ቸል ብንለው ከፍርድ አናመልጥም። ዋርኒንግ ምዕራፍ 3 ቁጥር 12 ምዕራፍ 3 ቁጥር 12 ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ አሁን እየገባችሁ ይመጣል ብዬ አስባለሁ ያሉበት ሁኔታ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከናንተ ባንዳችሁ እንዳይኖር ተጠንቀቁ ተጠንቀቁ። ነገር ግን ከናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል። ታትስ ዕብራውያንስ ነው። የተቀበልናትን እምነት እስከ መጨረሻ እንጠብቃት፣ እስከ መጨረሻ እንጽና። ምናልባት ሕያው እግዚአብሔርን የሚያስክዳችሁ ነገር እንዳይኖር ተጠንቀቁ ተጠንቀቁ። ምዕራፍ 5 ቁጥር 11 ስለ ክርስቶስ አሁንም ልቀት ያወራና ምዕራፍ 5 11 እንኳን ስለ መንፈሳዊ ብስለት ነው የሚያስጠነቅቃቸው። ብሰሉ
ተተከሉ ብሰሉ ምራፍ 5 ቁጥር 11 ጀምሮ እስከ ምራፍ 6 ቁጥር 1 እና 2 አካባቢ ይደርሳል ይሄ ምራፍ 5 ቁጥር 11 ጀምሮ ስለርሱ የምንናገረው ብዙ ነገር አለን ጆሮአችሁ ስለፈዘዙ በቃልን ተረጉመው ጭንቅ ነው ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የህፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም ወተት የሚጋት ሁሉ ህፃን ስለሆነ የጽድቅን ቃል አያውቅምና ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው ለበሰሉ ሰዎች ነው ያለቀጥራ ብሰሉ አስተማሪዎች መሆን ሲገባችሁ የክርስቶስን የመጀመሪያ ነገር ትታችሁ እደጉ እንዲያድጉ እንዲበስሉ እንዲጻኑ ከማስጠንቀቂያ ጋር የተጻፈ መልእክት ነው አንዴ መጨረሻ ሌላ ዋርኒንግ ምራፍ 4 ቁጥር 10 ኖ አም ሶሪ ምራፍ 10 ቁጥር 26 ሶሪ ምራፍ 10 ቁጥር 26 ምራፍ 10 ቁጥር 26 ይሄ ባለፈውም ጊዜ ያየነው ይመስለኛል ይሄ ዝም ብሎ ስንደርስበት بنጣጣመው ይሻላል ግን ለጊዜው ቁጥር 26 የእውነትን ዕውቀት ከተቀበልን በኋላ ወደን በኃጢአት ብንኖር ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና ሌላ አይቀር መስዋዕት የለም እግዚአብሔር መስዋዕት አቀረበ ጨርሷል የሚያስ መስዋዕት ሳይሆን ከዚህ በኋላ ፍርድ ነው የሚጠብቀን ይልና ቁጥር 27 የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ የሙሴን ህግ የናቀሰው ዕብራውያን ስለሆኑ የሙሴን ህግ የናቀሰው ሁለት ወይም ሶስት ቢመሰክሩበት ያለ ርህራሄ ይሞታል የእግዚአብሔርን ልጅ የረገጠ ስለ እግዚአብሔር ልጅ አውርቶ ማለት የእግዚአብሔርን ልጅ ልቀት ያወራና እሱን ቸል ማለት የሚያስከትለውን ጣጣና መዘዝ ይነግራቸዋል ወንድሞቼና እህቶቼ በክርስትናና በመንፈሳዊ ህይወት እንዳትሳለቁሽ ሌላ ነገር ጆክ ይጆከከበታል ይሄ አይሆንም ቲዚ ሲሪየስ ማካበር ነው የሚያዋጣው ይሄን በጣም ብዙ ሰው ኢየሱስን እንደ ሌሎች ነገሮች እንድንይዘው የሚያስብ ሰው አለ እንደ ሌሎች ነገሮቻችንን እንደያዝ ነው ሌሎች ነገሮቻችን ላይ እንደምንቀልደው በሌሎች ነገሮች ላይ እንደምንጆክከው በሌሎች ነገሮች ላይ እንደምናረጋው ክርስቶስንም በተመለከተ እንደዚያው እንድንሆን የሚጠብቁ ሰዎች አሉ አይ ለምን የእግዚአብሔርን ልጅም የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ይህንን ታላቅ መዳን ከረገጥን የሚብስ ቅጣት ይጠብቀናል ዋርኒንጉ በጣም ብዙ ነው ለምን ጀምረው የመንሸራተት አደጋ ውስጥ ያሉ ስለሆኑ በስደትም ምክንያት ይሁን በአስተሳሰብ በፍልስፍና በአስተምህሮ ምክንያትም ይሁን መንሸራተት አደጋ ላይ የመዛል አደጋ ላይ ቸሌ ማለት አደጋ ላይ የባክስላይዲንግ አደጋ ላይ ስላሉ በዚህ አንሸራታች ዓለም ውስጥ እንዲጻኑ እንዲበረቱ ለማበረታታት የተጻፈ መልእክት ነው በአንሸራታች ዓለም ውስጥ እንዴት ጸንተን እንኖር ነው ዋናው መልእክቱ አይ ቲንክ በጣም ያስፈልገናል በዚህ ዘመን ከእምነታችን የሚያንሸራተት በጣም ብዙ ነገር አለ አንዳንዱ ደግሞ እናንተም ያለፋችሁበት እንዳለ ምክንያቱ ከፍ ያለ ምክንያት ነው ለጂቲሜት የሚመስል ምክንያት እንደዚህ ከሆነ ክርስትናን አልፈልግም የሚያስብሉ ብዙ ምክንያቶች እንደዚህ ከሆነ ኢየሱስ አልፈልገውም የሚያስብሉ በጣም ብዙ ነገሮች ባሉበት ሚስብ ሚጎትት ሚያንሸራትት ባለበት በዚህ ዘመን እንዴት እስከ መጨረሻ ጸንተን በጥሰን እንግባ መልክቷን የክርስትና ዋናው ጸንቶ ጨርሶ ማለፍ ነው ልክ የሩጫ ዋናው መጨረስ እንደሆነ የክርስትና ህይወትም መጨረስ ነው የዕብራውያን መልእክት ዋና ትምህርትም መጨረስ ነው ሳንንሸራተት አንሸራታች ምክንያቶች በበዙበት ዓለም ውስጥ ከመንፈሳዊ ህይወታችን ዲስትራክት የሚያረጉ በጣም ብዙ ነገሮች በበዙበት ዓለም ውስጥ ሳንንሸራተት ጸንተን እንዴት እንኖር ይሄንን ሲሪየስ ሐሳብ አስቡ ወገኖቼ ክርስትና ያንድ ሰሞን ሞቅታ ያንድ ሰሞን ኢሞሽን ያንድ ሰሞን ደስታ ያንድ ሰሞን ሀዘን ያንድ ሰሞን መነሳሳት ያንድ ሰሞን መነቃቀት ብቻ አይሁን ትልቁን ሐሳብ እናስብ ትልቁን ግብ እንያዝ እንዴት አርጌ ሳልንሸራተት ልጨርስ አንድ ፕሮግራም ላይ እንዴት ልነቃቃ ሳይሆን እንዴት አርጌ ልጨርስ
እንዴት አርገ ለጨርስ አንሽራታች ነገር በበዛበት ኃጢያት በበዛበት ስሊፐሪ የሆኑ ነገሮች በበዙበት ሳልንሽራተት ሳልወድቅ እንዴት ለጨርስ ነው የብራውያን መልእክት አው ዋና የሚጀምረውም የሚጨርሰውም እንዴት ለጨርስ ሳማሪውን ልስታችሁ ምን እንደሚለን ምን አይነት ህይወት ቢኖረን ነው ሳንንሽራተት ሳንወድቅ ሳንሰናከል እስከመጨረሻ ጸንተን ምን ጨርሰው ምን አይነት ህይወት ቢኖረን ነው ያላችሁ እንደሆነ ሳማሪው 13 ምዕራፍ በዚህ ያጥራል በምን ከሁሉ በሚልቀው ከሁሉ በላይ በሆነው በክርስቶስ አለትነት ላይ በመመስረት ነው ከሁሉ በላይ በሆነው ከሁሉ በሚልቀው በክርስቶስ መሰረትነት ላይ በመመስረት ነው ላሳያችሁ አሁን ባጭሩ ከዛ እንጨርሳለን ለዛሬ ወደ ዝርዝሩ ከመግባታችን በፊት የብራውያን መልእክት ዋና እንብርት የመጀመሪያዎቹ አራት ቁጥሮች ናቸው ዛሬ ምን እናያቸው ከዛ በኋላ ዝርዝር ትንታኔ ነው ወገኖች ዋናው ሐሳብ ይሄ ነው ከዛ በኋላ ዝርዝር ትንታኔ ነው አሳያችኋለሁ ምን ማለት እንደሆነ እነኛ አራት ቁጥሮች የሚሉትን ተመልከቱ እነኛ አራት ቁጥሮች ከጥንት ጀምሮ እግዚአብሔር ለአባቶቻችን በብዙ አይነት መንገድ በብዙ አይነት ጎዳና ሲናገር ነበር ይሄን ያኛውን መልእክቴን እንድታዩ አበረታታችኋለሁ እግዚአብሔር ለአባቶቻችን ሲናገር ነበር በነገራችን ላይ እግዚአብሔር ያልተናገረበት ዘመን የለም እግዚአብሔር የሚናገር አምላክ ነው ፍጥረትን ፈጠረ ከዛ በኋላ መገለጥ ነው የመገለጥ አምላክ ነው የጥበብና የመገለጥ አምላክ ነው በሚታየው በማይታየው እግዚአብሔር ራሱን ገልጧል እግዚአብሔር ራሱን ገልጧል ተናግሯል ለሰው ናው እንዲያውም ዕብራውያን ምዕራፍ 1 ላይ ሮሜ ምዕራፍ 1 ላይ ሄዳችሁ ስታነቡ ሮሜ ምዕራፍ 1 ላይ ሰው የሚያመካኘው እስከማይኖረው ድረስ እግዚአብሔር እኮ ራሱን አልገለጠልኝም ብሎ የሚያመካኘው እስከማይኖረው ድረስ እግዚአብሔር በልዩ ልዩ መንገድ ገልጧል በተለይ ደግሞ ለእስራኤል ህዝብ ለአባቶቻችን በልዩ ልዩ አይነት መንገድ እግዚአብሔር ራሱን ገልጧል በነቢያቱ እግዚአብሔር ራሱን ገልጧል በሙሴ ራሱን ገልጧል በህጉ እግዚአብሔር ራሱን ገልጧል በመቅደሱ ሥርዓት እግዚአብሔር ራሱን ገልጧል በካህናቱ በነቢያቱ እግዚአብሔር ራሱን ገልጧል እግዚአብሔር ተናግሯል ከዚህ በፊት እግዚአብሔር የተናገረባቸው ጎዳናዎች አባቶቻችን የሰጡን ጎዳናዎች እግዚአብሔር የተናገረባቸው ጎዳናዎች ነው እና ምንድን ነው የምትለን ታዲያ እነኛ እግዚአብሔር የተናገረባቸው ጎዳናዎች ከሆኑ ታዲያ አሁንኛ ምን አሰደደን ኢየሱስ በሚል ምን መከራውስ ገባን ኢየሱስ በሚል አይ እነሱ በሙሉ አሁን በሌላ ነገር ተተክተዋል ከሁሉ በላይ የሆነ ከሁሉ የሚልቅ የመጨረሻ መገለጥ እግዚአብሔር አምጥቷል እነኚህ ሁሉ መንደርደሪያዎች ነበሩ እንጂ አሁን የሚበልጥ የሚልቅ የተሻለ ከሁሉ በላይ የሆነ ኢየሱስ ክርስቶስን እግዚአብሔር ልኮ ተናግሯል ይላል ሶ እግዚአብሔር በልዩ ልዩ አይነት መንገድ ለአባቶቻችን በነቢያት ተናግሮ ከዛ በቃ እኔ ኢሞሽናል ላለመሆን ሞክራለሁ እግዚአብሔር በልዩ ልዩ አይነት መንገድ ሲናገር ኖሮ እሺ አሁን በልጅ ተናገረ ማለት ልጅ ብድግ ብሎ መጣ ይሄ እኮ በጣም አስገራሚ ነው እግዚአብሔር በልዩ ልዩ ጥላዎች ሲናገር ቆይቶ እሺ አሁን እግዚአብሔር በልጁ ተናገረ ምን ያስገርማል ካላችሁ እንዴ ልጁ ዝም ብሎ በልዩ ልዩ አይነት ጎዳና እንደሚባለው አይደል ልጁን ካገኛችሁ በጣም ያዙ ለምን ልጁ ከሁሉ በላይ ነው ከሁሉ ይልቅ የሚልቅ ነው የሁሉ የበላይ ነው ልጁ ተመልከቱ የበላይነቱን በልጁ ተናገረን እንዴት ባለው ልጁ his son በብዙ ጎዳና አባቶቻችን በነቢያት ተናግሮ አሁን
ሁሉን ወራሽ ባደረገው ሁሉን ወራሽ ማለት የእግዚአብሔር የሆነ ሁሉ የሱ ነው አን ስለምን መጣበት ይሄን መጣበታለን ምራፍ 1 መጨረሻ አከባቢ የእግዚአብሔር የሆነ ሁሉ የርሱ የሆነ አሁን የሚያረግ ሁሉን ወራሽ ባደረገው ደግሞ በፈጣሪ ዓለማትን በፈጠረበት ማለት በሪሩ ይጎዳና ተብሎ የሚታለፋረ ያሁኑ መገለጥ የተለየ ነው ያሁኑ መገለጥ ከሁሉ በላይ ነው ያሁኑ መገለጥ ያሁኑ የእግዚአብሔር መናገሪያ እንደ ነቢያቱ አይደለም እንደነ ሙሴ አይደለም እንደ መቅደሱ አይደለም እንደ ጥንቶቹ አይደለም እንደ ሪሩ ይጎዳናዎች አይደለም እሺ ልጅ ነው ደግሞስ ወራሽ ነው ደግሞስ ፈጣሪ ነው ይላል ዓለማትን በፈጠረበት ኢየሱስ የሁሉ ፈጣሪ ወልድ ቃል በመጀመሪያው ቃል ነበር ዮሐንስ 1 1 በመጀመሪያው ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ይልና ነን ወደታች ወረድ ስትሉ ሁሉ በርሱ ሆነ ከሆነውም አንዳችስ እንኳን ያለ እርሱ አልሆነ ይሄን አንድ ጊዜ ስራ ሲከናወንልን ሰርግም ሲሳካ ምናምን እንጠቀምበታለን ኢትስ ኦኬ ግን ከዛ በላይ ነው በጣም ከዛ በላይ ነው ሆነ የሚለው ዘፍጥረት አንድን ነው ዘፍጥረት አንድን ነው ትዝ ይላችኋል ብርሃን ይሁን ትዝ ይላችኋል ይሁን ይሁን እያለ የፈጠረው ይሁን ሲል ሆነ ይሁን ሲል ሆነ ይሁን ሲል ሆነ አሁን የዮሐንስ በወንጌሉ ይወስደውና ወደ ዘፍጥረት አንድ ይሁን ይሁን ያለ የፈጠረው እኮ ልጁ ነው ሁሉ በርሱ ሆነ ሁሉ በርሱ ተፈጠረ ሁሉ ዘፈጥረት አንድ ነው ሁሉ በርሱ ተፈጠረ ከተፈጠረ ሁሉ ያልተፈጠረ ስላለ ማለት ነው እሱ ከተፈጠረው ነገር ሁሉ በርሱ ያልተፈጠረ የለም ሐዋርያው ቅዱስ ጳውሎስ በቆላሲያስ መልእክቱ በሰማይ ያለ በምድር ያሉ አለቆች ቢሆኑ ስልጣናት ቢሆኑ ዙፋናት ቢሆኑ ጌትነት ቢሆኑ ሁሉ በርሱ ተፈጥሯል ዕብራውያን ሮሜ ምዕራፍ 11 ላይ ሁሉ በርሱ ሁሉ ከርሱ ሁሉ ለርሱ ነውና ለርሱ ለዘላለም ክብር ይሁን የሁሉ ፈጣሪ አሁን እግዚአብሔር የተናገረው በነብይ አይደለም አሁን እግዚአብሔር የተናገረው በሆነ በአባቶቻችን በልጅ ልጅ መንገድ በተናገረበት አይደለም አሁን እግዚአብሔር የተናገረው በልጁ ነው ማን ነው ልጁ የሁሉ ፈጣሪ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ኢንፋክት ፈጣሪ ብቻ ሳይሆን ላስት ታይም ስለወራሁት ነው ቀለል አድርጌ ለመናገር ሞክረው ፈጣሪ ብቻ ሳይሆን አይታችሁት እንደሆነ ሁሉን ፈጠረ ብቻ ሳይሆን ሁሉን በስልጣኑ ቃል እየደገፈ ያኖራችኋል ጌታ ኢየሱስ በጣም ታላቅ አምላክ ነው ሁሉን ፈጠረ ብቻ ሳይሆን አሁን ሁሉን ፈጠረ ብቻ ሳይሆን ሁሉን ደግፎ ያኖራል እዚህ ሁሉን በስልጣኑ ቃል እየደገፈ የሚያኖራቸው ነው እሱ አንስቻላችኋለሁ ዕብራውያን አንድን ስንመለከት ግን አንድ ጊዜ ጌታ ኢየሱስ በሰንበት ፈውሶ መከራከሪያ ሆነ እሱም አከራካሪ እንዲሆን አድርጎ ነው የፈወሰው ኢየሱስ አንድ ጊዜ ሲፈውስ ክርክሯን ስለሚፈልጋት አከራካሪ አፈዋወስ ነው የፈወሰው 38 ዓመት ሄዶ ያቀም ሰውየው ተነስና ሂድ ብቻ ሳይሆን ያለው ተነስና ሂድ ቢሆን አያከራክርም ተነስና ሂድ ቢሆን ወፈወሰኝ እኮ እያለ ይሄዳል በከተማ ውስጥ ይሄዳል ሶ ኢትስ ኦኬ ምንድነው ያረገው ተነስና ሂድ ወደ ከተማ ስትሄድ ግን አልጋህን ተሸክመ እንድትሄድ ፈልጋለሁ አለው እና ቀኑ የአይሁድ ሰንበት ነበር በሰንበት እንኳን አልጋ ተሸክመ መሄድ መጀመሪያ መሄድም ብዙ አይሄዱም ጥቂት ምራፍ ነው የሚሄዱት መሄድ በራሱ ጥቂት ምራፍ ነው የሚሄዱት እሱ ብቻ ሳይሆን እንደዚህ የመሰለ ትልቅ ስራ አይሰራም ኢየሱስም አውቆ ነው ኮንትሮቨርሲውን ፈልጎ ነው ተሸከም ያለው ተሸክሞ መሄድማ በጣም አይቻልም አሁን ድረስ እስራኤል ሀገር ታውቃላችሁ እናንተ አሁን እስራኤል ሀገር አሁን ቅዳሜ ጭጭ ያለ ነው ያው እንደምታውቁ ጭጭ ያለ ነው ጠጥ ያለ ነው ሰንበት በጣም ይከበራል ቅዳሜ እና እኔ በጣም ይገርመኝ ያረፍንበት ሆቴል ሊፍቱን እንደዚህ መንካት ስራ ስለሆነ እንደዚህ ከነካ ስራ ስለሆነ ቅዳሜ አርብ ማታ ጀምሮ ሊፍቶቹ
በየ ፍሎሩ ነው እየተከፈቱ ሲዘጉ የሚሉት አንተ እንዳትነካ ማለት ነው ሶ ለምሳሌ ከፈት ሲል ትገባና ዝግት ይላል በራሱ ሶ እሺ 10ኛ ፎቅ በሆነስ 10ን አልነካም 10 ከነካ 10 አመስራት ስለሆነ ዝም ብለ ነው የምትቆመው ስለሆነስ ይሄድና 2 ላይ ተከፍቶ ይዘጋል ተወርዳል 3 ላይ ተከፍቶ ይዘጋል 4 ላይ 10 ላይ ላለ መንካት ማለት ነው እንኳን አልጋ ተሸክመ መሄድ ኤሌቬተር መንካት ጭንቅ ነው ኢየሱስ ፈወሰና በልቀጥል ግን ስራ እየሰራ ይዳሉ ከዛ ሰውየው ተሸክሞ ሄደ ተሸክሞ ሲሄድ ያው ኮንትሮቨርሲው ተነሳ ባንዴ ነው የምትታየው እንደዛ ሲሆን እኔ በጣም ይገርመኝ የ38 አመቱ ሽባ ሰውዬ መነሳቱ ሳይሆን ያስገረማቸው እኔ የታወቀ ሰውዬ ነው ብዬ ነው ማምነው 38 አመት አንድ መንደር ውስጥ ሰውዬ ቁጭ ካለ እኔ ፌመስ ሰውዬ ነው ብዬ ነው ማስበው አይ ዶንት ኖ እናንተ አታውቁም በትንሽ መንደሩ ስላደኩ ሊሆን ይችላል እንኳን እንደዛ አይነት ሰው ጥቂት ህመም ያለበት ሰው ይታወቃል ይታወቀና ብድግ ብሎ ወክ እያረገ ሲሄድ እንዴት ተነሳ ማለት ነው የሚገባው ወይስ እሺ አሁን የተሸከምከው መሸከም ተፈቅዷል ይባላል የእውነት በጣም እኮ አንዳንድ ጊዜ አይን ካልተከፈ አይናችንን የከፈተ እግዚአብሔር የተባረከ ይሁን እና አንተ በሰንበት ተሸክሞ መሄድ ተፈቅዷል አሉት ሰውየውም ብዙ አይከራከርም ብዙ ጊዜ አንስቼዋለሁ ይህን ሰውዬ ብዙ ተከራካሪ አይደለም የዮሐንስ 9 ሰውዬ ተከራካሪ ነው አይታችሁት እንደሆነ በጣም ተከራካሪ ነው አይን ያልነበረውን አይን ሰጠው ኢየሱስ አይን አልነበረውም ከእናቱ ማህፀን ጀምሮና አይን ሰጠው አይኑ በራ እና ከዛ ክርክሩ ተነሳ ክርክሩ ሲነሳ እሱም ቀጥ ብሎ ነው የሚከራከረው ቀጥ ብሎ ወላጆቼ እናንተ ይሄው እሺ አይነ ስውር ነበር አዎ አሁን በራ አንተ አታይም ነበር አዎ አሁን በራ እሺ በቃ እሺ ያ እሺ አሁን ስለ አበራ ሰውዬ አበራኝ ስለምትለው ሰውዬ እናውራ እሺ ኃጢአተኛ እንደሆነ ታውቃለህ እሱ ኃጢአተኛ እንደሆነ እንዳልሆነ አላውቅም አይኖቼ እውር እንደነበሩ እንዳየው አውቃለሁ እና ደግሞ ዓለም ከተፈጠረ ጀምሮ እንደዚህ አይነት ነገር ሆኖ አያውቅምና እግዚአብሔር ኃጢአተኛን ሰው ሰምቶ ይሄን ያረጋል ብዬ አላስብም ሎጂካሊ ስታይ ላይክ በጣም እንትን ነው በጣም ኢጅስት ሎጂካሊ ነው አርጊው የሚያረጋው ምንም ቀስ ብሎ ግን ዓለም ከተፈጠረ ጀምሮ ይሄ ሆኖ አያውቅምና እግዚአብሔር የኃጢአተኛን ጸሎት ሰምቶ ነው ያረጋው ለማለት በጣም ያስቸግራል እሺ ኬት እንደመጣና ከማለት አት ዋን ፖይንት አሁንኛ የሙሴ ነን እሺ የሙሴ ነንኛ ሙሴ ኬት እንደመጣና አውቃለሁ እሺ ያንተ ሰውዬ ግን ኬት እንደመጣና አውቃለሁ ማለት ነው እናንተን የመሰሉ ትልልቅ ሊቃውንት ኬት እንደመጣ አለማወቃችሁ በጣም በጣም መጨረሻ ላይ ነው ወደ ኢየሱስ ያመለከተው ዮሐንስ 5ቱ የዋሰው ነው እሺ በሰንበት እንደዚህ አይነ ነገር መስራት ተፈቅዷል አዶኑ ያ ያዳነኝ ሰው ብሎ ወዲያው ነው ሪፈር ያደረገው ወዲያው ያ ያዳነኝ ሰው ተሸክመ ሂድ ብሎኝ በሱ ምክንያት ነው አለ የት ነው ያለው አለ አመለከተ ኢየሱስ ጋር ሄዱ ፈርስት ኳስቸን የጠየቁት ትዝላችሁ እንደሆነ በጣም አስደናቂ ነገር ነው ኢየሱስ የተናገረው ፈርስት ኳስቸን የጠየቁት በሰንበት እንደዚህ አይነት ስራ መስራት ተፈቅዷል ያሉት አይ አባቴ እስከዛሬ ድረስ ይሰራል እኔም እሰራለሁ አለ ምን ማለት ነው አባቴ እስከዛሬ ድረስ በሰንበት ይሰራል ነው በዛው ኮንቴክስት በሰንበት ይሰራል እኔም እሰራለሁ በሰንበት ነው መለኮታዊ ማንነቱን ገላጭ ነው ግን እና እግዚአብሔር ሰንበትን ለሰው ልጆች ነው የሰጠው እናንተ ታውቃላችሁ እግዚአብሔር አረፈ ሲል ቁጭ ያለ እንዳይመስላችሁ እግዚአብሔር እንኳን አንድ ቀን ሙሉ አንዲት ማይክሮ ሰከንድ እግዚአብሔር ስራ ቢፈታ እኛ ተከላላችን አንገኝም ነበር የሚጠብቅ ኃይተኛ ማንቀላፋም ዴይ ባይ ዴይ በስልጣኑ ቃል እስትንፋስን እየሰጠ ህይወታችንን እያበጃጀ የሚያኖረን እግዚአብሔር ነው እስከ ዛሬ ድረስ ይሰራል ለሁል ጊዜም ይሰራል በስልጣኑ ቃል እየደገፈ ያኖረናል ክብር ለእግዚአብሔር ይሁን በስልጣኑ ቃል እየደገፈ ቋንቋው ልክ እንቁላል ወይ ምናምን እዚህ ጋር አርጋችሁ እየደገፋችሁ እንደምታቆዩት ማለት ነው ብትለቀው ህይወት እንደሌለው ቢለቀን ህይወት የለንም ነበርና ዓለምን ህይወት እየሰጠ እያስተካከለ እየደገፈ የሚያኖረው ማን ነው? እግዚአብሔር ወልድ ነው። ይሄን ብዙ ጊዜ ስለጨቀጨቀኳችሁ ዛሬ ምን ያረጋላችሁ ግን ዓለም የሆነ ነገር ደገፍ እንዳረጋት እንድታስተውቃለች ለመካድ ይሄንን መካድ በጣም ትልቅ እምነት ይጠይቃል በጣም የእውነት አስደናቂ እምነት ዓለም አሁን ኦርደር ይዛ እንደዚህ ስርዓት ይዛ እንትን ሳይሉ ሳይጋጩ ሳይላተሙ ሳይቀራረቡ ሳይራራቁ ምናምን ሳይሉ ሲያርት ያለ ሚሊየንስ እንኳን ታውዘንድስ ኤንድ ታውዘንድስ ኦፍ ይርስ እንደዚህ ያለ
እየወጣ እየገባ ስራት ይዞ ትሪያር ለመኖር የሆነ እጅማ አለ እጅ አለ ብሎ ማመን በጣም ይቀላል እጅ የለም ከማለት ማን ነው ያ እጅ እየደገፈ የሚያወጣቸው የሚያገባቸው የሚያስተካክላቸው ርቀታቸውን የሚጠብቅላቸው እስትንፋስን የሚሰጠን ህይወትን በየቀኑ በየለቱ የሚሰጠን በስልጣኑ ቃል እየደገፈ የሚያኖረው ኢየሱስ ክርስቶስ ነው የፈጠረ ብቻ ሳይሆን እየደገፈ የሚያኖር አምላክ ነው ከዚህ ፍት አይተናል ግን አንዳንድ ፍልስፍናዎችና አስተምህሮች አሉ እሺ እግዚአብሔር ሊኖር ይችላል ፍጥረት ዓለሙን ፈጥሯል ፍጥረት እሺ ፍጥረት ያለ ፈጣሪ አልመጣም ብለው ያምናሉ እስከዚህ ድረስ ያምናሉ ፍጥረት ያለ ፈጣሪ አልመጣም ግን ከፈጠረ በኋላ ፈጣሪ ፍጥረቱን ትቶታል እኛ እንድናስተዳድረው ብለው የሚያምኑ አስተሳሰቦች አሉ እግዚአብሔር ፈጥሯል ግን ፍጥረት ዓለሙን ትቶታል ከዛ በኋላ በየሰዓቱ እየተቆጣጠረ ነገር አይደለም ይሉና እንዲያው ምን ይሉታል እግዚአብሔርን ሰዓት ሰሪው ይሉታል ሰዓት ሰሪው ይሉታል ሰዓታችሁ ማለት ነው እዚህ ያለው ሰዓት ሰሪው ሰዓቱን ሰራው ነው ከዛ በኋላ ሰጠን እና እየመጣ ያሽከረከረው ያለው ሰዓት ሰሪው ነው አይደለም ሰዓቱ በራሱ ነው የሚሽከረከረው አስጀመረውና በራሱ እየተሽከረከረ ነው ይሉና እግዚአብሔር እንደ ሰዓት ሰሪው ነው ፍጥረት ዓለሙን ፈጠረና ከዛ በኋላ ግን እየተሽከረከረ ያለው በራሱ ነው ብለ ያስባሉ አምላክን ለማራቅ ማለት ነው መጽሐፍ ቅዱስ እንደሚነግረን ግን እግዚአብሔር አምላክ ፈጥሮ ፍጥረቱን የተወ አምላክ ሳይሆን ፍጥረቱን የሚንከባከብ የሚመግብ በእያንዳንዷ ሰዓት እና ሰዓት ሰርቶ አልተወም ሰዓቷን የሚያዞራት እግዚአብሔር ነው ኤግዛክትሊ በእያንዳንዷ ቀን በእያንዳንዷ ሰከንድ በእያንዳንዷ ማይክሮ ሰከንድ በስልጣኑ ቃል እየደገፈ የሚያኖር አምላክ ስላለን ነው ምንኖረው እና እግዚአብሔር አሁን የተናገረው በማን ነው በፈጣሪ ነው እግዚአብሔር በማን ነው የተናገረው ደግፎ በያዘው ነው እግዚአብሔር በማን ነው የተናገረው ከሁሉ በላይ በሆነው ሁሉን ወራሽ ባረገበት ዓለማትን በፈጠረበት ለኛ ተናገረን ይልና ከሁሉ በላይ ግን በጣም የሚያስገርመው ልጁ የክብሩ መንጸባረቅና የባህሪው ምሳሌ ነው ምን እናመልካች ነው ይሄ ልጁ አምላክ ነው የእግዚአብሔር የክብሩ ሪፍሌክሽን ነው እግዚአብሔርን ማየት አይቻልም ነበር እግዚአብሔር ታይቶ ነው ኢየሱስ እግዚአብሔር ሲታይ ነው እግዚአብሔርን ያየው ማንንም የለም አሁን ግን ታየ እግዚአብሔር ተረከው ይላል ኢንፋክት ከመታየት በላይ ተረከው እግዚአብሔር ኢየሱስ መጣና እግዚአብሔርን አሳየ አንዳንድ ጊዜ ትዝላችሁ እንደሆነ ደቀ መዛሙርቱ ይሄዱ አብን አሳየንና ይበቃና ይሉት አንዴ አይታችሁታል እኮ አብን እንዴት እኔን ያየ አብን አይቷል እሱ ኤግዛክት ሪፕረዘንቴሽን የእግዚአብሔር የክብሩ መንጸባረቅ የባህሪው ምሳሌ ነው ኢየሱስ ማን ነው ኢየሱስ መለኮት ነው አቀስ ይያለን እና ያለ ራሱ ልጁ የእግዚአብሔር ልጅ እርሱ አምላክ ነው አምላክ ሲታይ ነው አምላክ ወርዶ ነው አምላክ ታይቶ ነው ቃልም ስጋ ሆነ ነው በመጀመሪያው ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ቃልም ያው አምላክ የሆነው ቃል መጣና ስጋ ሆነ ጸጋና እምነት ጸጋና እውነትን ተሞልቶ በእኛ በመካከላችን አደረ ክብር ለእግዚአብሔር ይሁን እርሱ አምላክ ነው እርሱ ደጋፊ ነው እርሱ ፈጣሪ ነው እርሱ ኃጢአታችንን ያነጻ ነው አሁን ደግሞ በሰማያት በግርማው ቀኝ የተቀመጠ ነው ነኝን በዝርዝር አይተናቸዋል ምንድነው የሚያመለክቱት አራቱ ቁጥሮች የሚያመለክቱት ህይወት የሚጸናው ከመንሸራተት የሚጸናው ከሁሉ በሚልቀው በክርስቶስ መገለጥ ላይ ሲመሰረት ነው ከሁሉ በሚልቀው በክርስቶስ መገለጥ ላይ ሲመሰረት ነው አጭር ነገር ከዚህ በኋላ አሁን ለአባቶቻችን እግዚአብሔር ከተናገረባቸው ንግግሮችና መገለጦች ሁሉ የበላይ ነው ኢየሱስ ነው መልእክቱ የበላይ ነው የሚልቅ ነው የሚበልጥ ነው ነው የሚበልጥ ነው የሚልቅ ነው የበላይ ነው የተሻለ ነው ኢንኮምፓራብል ነው ከሁሉ በላይ ነው ናቸው እነኛ አራት ቁጥሮች ከዛ ከምዕራፍ 1 ቁጥር 5 ጀምሮ እስከ መጨረሻው የበላይነቱን እንደዘረዘረ ይጨርሳል አራቱ ቁጥሮች ሲተነተን ነው ተቀላለ 13 ምዕራፍ አራቱ ቁጥሮች ሲተነተን ነው ተቀላለ 13ቱ ምዕራፍ ለምሳሌ ምዕራፍ 1 ቁጥር 5 ጀምሮ ምዕራፍ 1 ቁጥር 5 ጀምሮ እስከ ምዕራፍ 2 መጨረሻ ምዕራፍ 2 ቁጥር 18 ድረስ ይወስደውና ኢየሱስ ክርስቶስ ከመላእክት ይልቅ እጅግ የላቀ ነው ነው ክርስቶስ ከሁሉ በላይ ነው አራቱ ቁጥሮች ለምሳሌ ይልና ከመላእክት ይልቅ እጅግ የላቀ ነው ኢየሱስንና መላእክትን ይወስድና ከነርሱ ይልቅ እጅግ የላቀ መገለጥ ነው ምዕራፍ 1 እና 2 3 እና 4 ደግሞ ስትሄዱ ለነኚህ ለዕብራውያን
ከብዙ ጎዳናዎች ጋር ያነጣጥረዋል ማለት ነው። ከብዙ ጎዳናዎች ጋር ከመላእክት ይልቅ እጅግ የላቀ ነው። ምዕራፍ 3 እና ምዕራፍ 4 ላይ በተለይ እስከ ምዕራፍ 4 ቁጥር 13 አካባቢ ድረስ ከሙሴና ከሕጉ በላይ ያረጋል። ከሙሴ የላቀ ነው። ከመላእክት የላቀ ነው። ከብሉይ ኪዳኑ ዋና ከሙሴ የላቀ ነው። የበለጠ ነው። ከሕጉ በላይ ነው ኢየሱስ። ደን ምዕራፍ 4 ቁጥር 14 ጀምሮ እስከ መጨረሻው ድረስ እስከ ምዕራፍ 2 ቁጥር 29 አካባቢ ድረስ ኢየሱስ ክርስቶስ ከብሉይ ኪዳን መስዋዕት እና ካህናት ሁሉ ይልቅ እጅግ የላቀ ነው። ከመቅደሱ ከመስዋዕቱ ከካህናቱ ይልቅ እጅግ የላቀ ሊቀ ካህናት ነው። ኢየሱስ ክርስቶስ እግዚአብሔር ከተገለጠባቸው ነገሮች እና መንገዶች ሁሉ እጅግ የላቀ ነው። የክርስቶስን ልቀት ነው የሚያሳየው። ኢየሱስ ክርስቶስ እጅግ የላቀ ነው። ከመላእክት ይልቅ እጅግ የላቀ ነው። ከሙሴ እጅግ የላቀ ነው። ከሕጉ እጅግ የላቀ ነው። ከመቅደሱ እጅግ የላቀ ነው። ከተደረጉት መስዋዕቶች በሙሉ እጅግ የላቀ መስዋዕት ነው። መስዋዕቱን ያስተዳድሩ ከነበሩ ካህናት ይልቅ እጅግ የላቀ ሊቀ ካህናችን ነው። ኢየሱስ ክርስቶስ ከሁሉ የላቀ ነው። ከሁሉ የተሻለ ነው። ከሁሉ የበለጠ ነው። ከሁሉ የላቀ ሶ ምዕራፍ 1 ቁጥር 1 እስከ 4 ላይ ያለው ክርስቶስ ከሁሉ ይበልጣልን እስከ መጨረሻ ይያነሳ የክርስቶስ ኢየሱስን የበላይነት የሚያሳይ መጽሐፍ ነው። ይሄንን ነው አብረን ምን መለከተው። ኔክስት ዊክ ጀምሮ ግን አይ እኔ አልመጣም ካላችሁ ባጭሩ ላለመንሸራተት ኢየሱስን ወቁ ነው መልክቱ። ጸንቶ መኖር በክርስቶስ አለትነት ላይ سنመሰረት ብቻ ነው። ክርስትና በሌሎች መቅታዎች ብቻ ሳይሆን በክርስቶስ አለትነት ላይ የተመሰረተ ህይወትን እግዚአብሔር ይስጣችሁ። ሁሉ ነገራችን ኢየሱስ ሲሆን ምን ጸናው? ሁሉ ነገራችን ኢየሱስ ሲሆን በክርስቶስ ኢየሱስ ማንነት ላይ የተመሰረተ ቅድም የተጠቀሰልን በአለቱ በክርስቶስ ላይ የተመሰረተ ህይወት እስከ መጨረሻ ይጸናል። ስደትና መከራ አይበግረውም። የሚያባብሉ ነገሮች አይማርኩትም። በነገራችን ላይ በክርስቶስ ልቀት ላይ ከተመሰረተ ሰው የሚያባብለውም አይወስደውም። የሚያስፈራራውም አይወስደውም። የሚያባብለውም አይወስደውም። አፔታይትህን ይዘጋዋል። ማን ያባብልሃል? የሚያባብለውም አይወስደውም። ለምን? በክርስቶስ ክብር ጢም ያለ ስለሆነ። የሚያስፈራራውም አይወስደውም። ለምን? በክርስቶስ ልቀት ላይ የተመሰረተ በክርስቶስ ላይ የተመሰረተ ህይወት እስከ መጨረሻ ይጸናል። ህይወታችን በክርስቶስ መገለጥ ላይ የተመሰረተ ያርገልን። አንዳንድ ጉባኤዎች ላይ ለመጥቀስ ሞክሬያለሁ። እኔ አንዳንድ የድሮ መዝሙሮችን ለማጥናት እየሞከርኩ ነው አለፍ አለፍ እያልኩ እና አንድ መዝሙር በስደቱ በመከራው ጊዜ ከተዘመሩ መዝሙሮች መካከል አንዱ መዝሙሮቻቸው ራሱ በጣም አስገራሚ ነበሩ። አንድ መዝሙር የመሰረተ ክርስቶስ ኳየር ይዘምረው የነበረው አንነቃነቅም እንቆማለን ይላል። አንነቃነቅም እንቆማለን፣ መሰረታችን አለት ነው አለቱ ኢየሱስ ክንደ ብርቱ። እንዴ ታርገት ተነቀነቃችኋለን? እኛ አንዳንድ ነገር ይሰጣል ተብሎ መጥቼ ነው ሚለውን ልትነቀነቀው ትችላል። በጣም አንዳንድ ነገሮች ደስ ብለውኝ ቸርች ስመጣ ብዙ ደስ ያለኝ ነገር ስላለ ቁጭ ብዬ ነው። ደስ የማይል ነገር ሲመጣ ይሄዳል። እንደዚህ አይነት ሰውዬ ነው። ክርስቲያኖች አንዳንድ ሶሻል ነገራቸው ደስ ስለሚለኝ እንዴ ዝም ብሎ አንዳንድ ሶሻል ነገር ለመካፈል ብዬ ነው እዚህ ቁጭ አልኩት ሚለው ልትነቀነቀው ትችላለህ። የበለጠ ሶሻል ነገር ሲመጣ ይሄዳል። አንነቃነቅም እንቆማለን። ለምን? ምክንያቱም መሰረታችን አለት ነው፣ አለቱ ኢየሱስ ክንደ ብርቱ። ኢየሱስ ላይ የተመሰረተ ህይወት ነው ማይነቃነቀው። ሌላ ነገር ሁሉ ልትነቃነቁ ትችላላችሁ። አለታችን ኢየሱስ ከሆነ ብቻ ነው ማንነቃነቀው። በጣም ብዙ ሰው የተነቃነቀው አሁን ለምንድን ነው? አለቱ ኢየሱስ አልነበረማ የህይወቱ። ቤተክርስቲያን ልስኑ ወንድሞች እናቶች፣ ቤተክርስቲያን አንድ አይነት ማህበራዊ አስተሳሰብ ያላቸው ሰዎች ስብስብ አይደለችም። ሶሻል ክለብ አይደለችም። አይደለችም። የሆነ ማህበራዊ ጉዳይ አገናኝቶን ቁጭ ብለን እንደድር ማህበራዊ ነገሮችን እየተከለ አይደለም። እሱ ጨዋታ ፈረሰ አለው። የኛ ጨዋታ ፈረሰ የለውም። አይደለችም። ቤተክርስቲያን የአገር ልጆች ሰብሰብ ብለው በዘርና በቋንቋ የተመሰረተች አይደለችም። አይደለችም። እስቲ የአገር ልጆች በሉ ሰብሰብ በሉ ብለን የፈጠ አይደለችም። አይደለችም። ኖ ቤተክርስቲያን ተመሳሳይ የፖለቲካ አቋም ያላቸው ሰዎች ተገናኝተው በጣም በቃ ፖለቲካችንን እናካሄድ ብለው በተመሳሳይ የፖለቲካ ፍልስፍና ላይ የተመሰረቱ ሰዎች የተሰባሰቡባት አይደለችም። አንዳንድ ሰዎች እንደዛ ሊያረጓት ይሞክራሉ። እንቲ አይደለችም። እኔና እናንተ
አስተሳሰባችንና ፍልስፍናችንና ፖለቲካችንና ዘራችንና ቋንቋችንና ቀለማችን አንድ ስለሆነ አይደለም እዚህ ያለነው እሱማ ይሰነጠቃል ባልተስማማን ጊዜ ይሰነጠቅ ነበር አይ ዶንት ኬር የፖለቲካ ቋንቋ ምን እንደሚመስል አይ ዶንት ኬር ቀለም ምን እንደሚመስል አይ ዶንት ኬር ቋንቋ ምን እንደሚመስል አይ ዶንት ኬር የኔ ወንድም የኔ እህት ዜግነት ምን እንደሚመስል አይ ዶንት ኬር እኔና አንተን ያገናኘን አንድ ሌላ አለት አለ የተመሰረተንበት አለት አለ ኢየሱስ ክርስቶስ ይባላል በርሱ ላይ ነው የተመሰረተችው የቸርች አለት ኢየሱስ ነው የማይነቃነቀው ነው የጸናው ነው እንዳንንሽራተት የሚረዳን ነው በሌላ ነገር ላይ የተመሰረተ ሰው ይንሽራተት ይሆናል ኢየሱስን ያየ ሰው ይዘልቃል ኢየሱስን ያየ ሰው ኢየሱስ ላይ የተመሰረተ ሰው በክርስቶስ የሰከረ ሰው በክርስቶስ የተሞላ ሰው በክርስቶስ ላይ የተመሰረተ ሰው እሱ እስከ መጨረሻ ይጸናል እኛ ትኩር ብለን እንመልከት የተባልነው አንዳንድ ያለንን አቋም አይደለም እኛ ትኩር ብለን እንመልከት የተባልነው አንዳንድ ሶሻል ነገሮችን አይደለም እኛ ትኩር ብለን እስከ መጨረሻ እንመልከት የተባልነው ኢየሱስ ክርስቶስ የእግዚአብሔር መገለጥ የሆነ ከሁሉ በላይ የሆነ ከሁሉ የላቀ ኢየሱስ ክርስቶስ ነው መገለጣችን በርሱ ላይ የተመሰረተ ህይወት እግዚአብሔር ይስጣችሁ የጥበብና የመገለጥን መንፈስ ያብዛላችሁ ከምናነበው ቃል በተጨማሪ እግዚአብሔር የጥበብና የመገለጥን መንፈስ ያብዛላችሁ ስንወጣ ኢየሱስ ስንገባ ኢየሱስ ተኝተን ህልማችን ኢየሱስ ስንነሳ ትዝታችን ኢየሱስ መዝሙራችን ኢየሱስ ስብከታችን ኢየሱስ ንግግራችን ኢየሱስ ፎከሳችን ኢየሱስ ያምልኳችን ምንጭ ኢየሱስ ሁለንተናችን ኢየሱስ የህይወታችን ጌታ ኢየሱስ የትዳራችን ማዕከል ኢየሱስ ያስተሳሰባችን ማዕከል ኢየሱስ ሁሉን የያዘው ኢየሱስ ሁሉን የሚደግፈው ኢየሱስ ሁለንተናችን ኢየሱስ በክርስቶስ ኢየሱስ ማንነት ላይ የተመሰረተ እስከ መጨረሻ የዘልቃ ምን ላይ ተመስርተሃል የኔ ወንድም ምን ላይ ተመስርተሻል የኔ እህት የተመሰረተው ኢየሱስ ላይ ከሆነ አለቱ ላይ ከሆነ ሳንንሽራተት እስከ መጨረሻ ተጠብቀን የምንቆም ሰዎች ያደርገናል ወገኖች ህይወትን ከጀመርን አይቀር ከሚጨርሱት መካከል ያርጋችሁ እግዚአብሔር ከጀመርን አይቀር ሳይወድቁ የሚጨርሱ አንሽራታት አለ ግን ሳይወድቁ የሚጨርሱ ሳይንሽራተቱ የሚጨርሱ ሳይሰናከሩ የሚጨርሱ ሰዎች እግዚአብሔር ያርጋችሁ እንዴት ነው ምን ይችላል በክርስቶስ ከሁሉ በሚበልጠው በርሱ ላይ ከተመሰረተን እስከ መጨረሻ እንጸናለን